ሰላም ሰላም፣ እንዴት ናችሁ? ዲ ቻናል ሰዎች፣ የ23ኛውን ጥያቄ እንሰራለን ዛሬ። ከአንድ እስካሁን ድረስ ከአንድ እስከ 22 ያሉትን ጥያቄዎች ሰርቼላችኋለሁ። እኔ ካላያችሁ ገብታችሁ እንድታዩ ሪኮመንድ አደርጋችኋለሁ። የ23ኛውን ጥያቄ እዚጋ እንደምትመለከቱት የሲልቨር ዋየር 2.6 ኤን ዲያሜትር ትራንስፈር ኤቻችሁ 400 ዩኒክ ኮለምፕ ኢን 18 ሚኒት ዊች ሚንስ አንድ ሲልቨር ዋየር አለን 2.6 ሚሜትር ዲያሜትር አለው። ቻርጅ ደግሞ ይሄን ያህል 400 ቻርጅ ትራንስፈር ያደርጋል ዊዝን 18 ሚኒት በ80 ደቂቃ ውስጥ ማለት። ስለዚህ ሲልቨር ኮንታይን ደግሞ በውስጡ የሚይዛቸው ፍሪ ኤሌክትሮኖቹ 5.8 ይባዛት ኢን ዘ ፎር ኦፍ ቲዮን 8 ፍሪ ኤሌክትሮን አሉት ፐር ኪዩቢክ ሜትር ማለት ነው። ስለዚህ እኛ መጀመሪያ የዛን የዋየሩን የሲልቨር ዋየሩን ኤሌክትሪክ ከረንት አግኝ ተብለናል። ኋት ኢዝ ማግኔቲክ ኦፍ ዘ ድሪፍት ቬሎሲቲ ኦፍ ዘ ኤሌክትሮን ኢን ዘ ዌር ድሪፍት ቬሎሲቲያቸውን ካልኩሌት እንድናደርግ ተሰጥተናል። ቀጥታ ሁሉም ነገር ስለሰጠን ሰብስቲቱት አድርገን ሁሉም ማግኘት እንችላለን። መጀመሪያ ኤሌክትሪክ ነው፣ ኋት ኢዝ ዘ ከረንት ኢን ዘ ዌር ነው። ከረንቱን ለማግኘት እንደምታውቁት በጣም ጠቃሚ የሆነ ፎርሙላ አለን፣ ከረንት ቻርጅ ኦቨር ታይም የሚል። ስለዚህ ቻርጅ እዚህ ጋር ኦልሬዲ ጊቭን ነው። ይሄ ማለት የተሰጠን እዚህ ጋር ቻርጃችን 420 ኮለምፕ ነው ማለት ነው፣ በዛ ዋየር ውስጥ ፓስ የሚያደርጉት። ስለዚህ ታይም ደግሞ ተሰጥቶናል 80 ሚሊ ሚኒት ማለት ነው። ስለዚህ ይህን ወደ ሰከንድ መቀየር አለብን። ያው አንድን ዩኒት ወደ ሌላ ዩኒት ለመቀየር ዩኒት ኮንቨርሽን ፋክተር እንጠቀማለን። ያው ሚኒትን ወደ ሰከንድ ለመቀየር አንድ ሚኒት 60 ሰከንድ ስለሆነ 80 80 ሲባዛ በ60 ይሆናል። ከዚህ ይህንን ስታቃሉት ነገር ከረንታችሁን 8.75 ይባላል ቲን ዘ ፓወር ኦፍ ማይነስ 2 አምፔር ታገኛላችሁ ማለት ነው። የመጨረሻውን በዚህ አይነት መንገድ መስራት ትችላላችሁ ማለት በቀላሉ። ቢ ላይ ዋት ኢዝ ዘ ማግኒቲ ኦፍ ዘ ዲስትሪቢዩት ዘ ድሪፍት ቬሎሲቲ ኦፍ ኤሌክትሮን ኢን ዘ ዋየር ነው የሚለን። ድሪፍት ቬሎሲቲውን ለማግኘት የፎርሙላችን ይሄ ነው፣ ኤም ኪዩ ታይምስ ኤ ታይምስ ቬሎሲቲ ኦፍ ድሪፍት ነው። ከዚህ ውስጥ ደግሞ ሪአረንጅ እናደርግና ኤሪያ ፓይ አር ስኩዌር አለ እዚህ ጋር ሰብስቲቱት እናደርጋለን። ራዲየስ ተሰጥቶናል እዚህ ጋር። ስለዚህ ቬሎሲቲ ኦፍ ድሪፍትን እዚህ ጋር ሪአረንጅ አድርገን ዋን ኦቨር ኤን ታይምስ የነምበር ኦፍ ኤሌክትሮን ታይምስ ቻርጅ ታይምስ ፓይ አር ስኩዌር አድርገን ከረንት አድርገን እናገኛለን። ከረንት እዚህ ጋር ኦልሬዲ አግኝተናል አይደል? ስለዚህ ይሄ ጋር ከረንት ቦታ ላይ ሰብስቲቱት እናደርጋለን። እዚህ ጋር ግን እንደነገርኳችሁ ፓይ አር ስኩዌር ማለት የዛ የሲልቨር ዋየሩ ክሮስ ሴክሽናል ኤሪያ ማለት ነው። ስለዚህ ኤሪያውን ለማግኘት ደግሞ ዲያሜትር ስንሰጠን ፓይ አር ስኩዌር አድርገን እናገኛለን። ማን ዲያሜትሩ ተሰጥቷል። የኦራዴስን ኢንተርምስ ኦፍ ዲያሜትር መግለጽ እንችላለን። ያ ማለት 2.6 ሚሊሜትር ከሆነ ዲያሜትራችን 1.3 ሚሊሜትር ይሆናል። ይህን ነው ዲሜትር በዩኒት ኮንቨርሽን ፋክተር ትቀርታላችሁ። ያ ማለት 1 ሜትር 1000 ሚሊሜትር ነው። ይህን ለመቀየር 1.3 ይባላል ኢን ዘ ፓወር ኦፍ ማይነስ 3 ሜትር ይሆናል። ከዛ ቀጥታ እዚህ ጋር ፎርሙላው ላይ ምን ማድረግ ነው ሰብስቲቱት እናደርግና ድሪፍት ቬሎሲቲያችንን በቀላሉ ማግኘት እንችላለን ማለት። ስለዚህ ይህን ጥያቄ በቀላሉ እንደሰሩ ማድረግ ትችላላችሁ። ያው በጣም ቀላል ጥያቄ ነች። የዘማተሩ ሰብስቲሽን ነው እና ሪአሬንጅ አድርጋችሁ ኩሽን በቀላሉ የምታገኙት። ይሄ ቪዲዮ ከተመቻችሁ ለጓደኞቻችሁ ሸር አድርጓችሁ እናንተ ደግሞ ይህን ቪዲዮ ላይክ በማድረግ ይህን ሰፖርት አድርጉ። ኔክስት የአራተኛ ጥያቄ እንዴት እንደሚሰራ አሳያችኋለሁ። እንዲሁም ደግሞ ሀይ ስኩል ምናምን ጓደኞች ካሏችሁ ሸር አድርጓችሁ፣ ምክንያቱም ይጠቅማችኋል። ይሄ ከዛ ጋር በጣም ስለሚገናኝ ማለት ነው። ኢንትራንስፈር ተፈታኝ ምናምን ከሆኑ የዛሬው ቪዲዮ ይህን ይመስላል። ኔክስት የአራተኛውን እንሰራለን። እስከዛው ኢንጆይ ዘ ረስት ኦፍ ዮር ታይም።